ቪዲዮ ደግሞ ሙሉ የሎጊን ኢምፕሊመንቴሽን አሰራለን። ስለዚህ ክላይንት ሳይድ ላይ ሎጊን ኦፊሽት ኢሜል ለምትለው መጀመሪያ ዶት ፒኤችፒ ላርጋት ሎጊን ዶት ፒኤችፒ ላርጋትና እሺ እስኪ ፎርሞቹን ከዛ እናያቸው። እዚህ ጋር ናቸው ዩዘር ኔም ማስገቢያው የኛው ነው። እስኪ ኔም ስላልሰጠ ነው እስኪ ኔም እንስጠው። ዩዘር ኔም እንችኛውን ደግሞ ፓስወርድ ፓስወርድ እናርገው። ሳይንን የምትለውን በተን ደግሞ ቢቲኤን ሳይንን እንበላት ሳይን። ስለዚህ ሳይንን የምትባለው በተን ስትነካ ነው ፒኤችፒ ኮዳችን ትሪገር የሚደረገው። ለጊዜው ሎጊን ዊዝ ፌስቡክ የሚሉት እነዚህ ፓርቶች አያስፈልጉኝም። ደን እስኪ ፒኤችፒ ኮዱን እዚህ ጋር እናድርገው። ኢፍ ቢቲኤን ሳይንን ስትነካ ኢፍ ሴት ፖስት ሜተዱን በፖስት ድሊት እናርገው። ፎርማችን ላይ አክሽን እዚሁ ነው ሜተድ ፖስት። ስለዚህ በፖስት የተላከችውን ቢቲኤን ሳይኒን የምትለዋል ኤለመንት ይቀበላል ማለት ነው። ወይም ሴት መደረጓን ቼክ እናደርጋለን። ከዛ ሴት ከተደረገች ምንድነው የምናደርገው? ዩዘሩ ያስገባውን ዩዘር ኔም እኩል ይሆናል ዩዘር ኔም የምትባለው ቫሪያብል ላይ ያስቀምጣት እና ግን ዩዘሩ የሚያስገባቸውን ዩዘር ኔሞች መጀመሪያ ለሲኩዌል ኢንጀክሽን ይባል ነገር አለ እና ያንን ነገር ማኔጅ ለማድረግ ማይ ኤስኩኤል ላይ ሪል ስኬፕ ስትሪንግ የሚባል ፈንክሽን አለ። ይህ ፈንክሽን ምንድን ነው የሚያደርገው? ዩዘሩ የሚያስገባቸው ኢንፑቶች ላይ ተጨማሪ ስፔሻል ካራክተሮች ካሉ ይሄ ማይስኩል ኮማንድ የሚመስሉ ካራክተሮች ካሉ እነሱን ስኬፕ እንዲያደርጋቸው የምናደርግበት ኮማንድ ነች እና አሪፍ ነች ለሴኩሪቲ። ስለዚህ ይችን እንጠቀም እና ማይስኩል ሪል ስኬፕ ስትሪንግ ሁለት ፓራሜትሮችን ትቀበላለች። የመጀመሪያው ኮኔክሽን ስትሪንግ ኮኔክሽን ስትሪንጋችን ሊንክ ብዬ ይሰጠዋለን ኮኔክሽን ስትሪንግ ነው። ከኮኔክሽን ስትሪንግ ቀጥሎ ደግሞ የኢንፑት ቫሉ የሚይዝባትን በፖስት የተቀበልከዋትን መጀመሪያ አድን ዩዘርኔም ዋን ይሆናል ማለት ነው። ፓስወርድንም ልክ እነዚህ ፓስወርድ ክል ይሆናል ማይስኩል ላይ ሪልስኬፕ ስትሪንግ ኮኔክሽን ስትሪንጋችን ላይ ፖስት ፓስወርድ። ስለዚህ ዩዘር ኔም እና ፓስወርድ ዩዘሩ ያስገባውን ስፔሻል ካራክተሮች ካሉት እነሱን ፊልተር አድርጌ ዩዘር ኔም እና ፓስወርድ የሚባሉ ሁለት ቫሪያብሎች ላይ ያስቀመጥኩኝ። ከዛውን ኩዌሪው ልጻፍ ሎጊን ኩዌሪ ልበለው ሎጊን ኩዌሪ ይሆናል። እሺ ሰሌክት ኦል ፍሮም ዩዘርስ ዌር ዩዘር ኔም እኩል ይሆናል እዚ ዩዘር ኔም የምትለው ቫሪያብል ዩዘር ኔም ኤንድ ፓስወርድ እኩል ይሆናል ፓስወርድ። ስለዚህ ከዩዘርስ ላይ ሰሌክት የሚያደርገው ዩዘር ኔም እና ፓስወርዱ ማች ያደርገውን ዩዘር ሰሌክት አድርግልኝ እያልኩት ነው እዚህ ጋር። እሺ ስለዚህ ሎጊን ኩዌሪ ትክክለኛውን ዩዘር ሰሌክት ታደርግልኛለች ትክክል ኮሪያ ዩዘር ኔም እና ፓስወርድ። እሺ ከዛ በኋላ ሪዘልት ክል ይሆናል ማይስኩል ላይ ኩዌሪ ሊንክ ላይ ሎጊን ኩዌሪ ኤክስኪዩት እናደርገዋለን። እሺ ከዚህ በኋላ ኢፍ ሪዘልት ሪዛልት ቫሊዩ ካለው
Իսկ ես ինձ ուրջ են վիճին դարագը չի խերնարգ, հայլ, while loop row եմ տպալ variable equals to mysqli fetch array then result result layer ሎን ሙሉ ቫልዩዎችን fetch አርጋቸዋለሁ ብለውና ስንት fetch እንዳደረገ እዚህ ጋር check እናደርግ። ይሄን ማድረግ እስኪ ከላይ i የምትባል ወይም counter የምትባል variable ከዜሮ initialize ላርጋትና while loop ውስጥ counter plus plus ላርጋት። እሺ ስለዚህ የካውንተር ቫልዩ እሺ እዚህ ጋር ልንጣና ኢፍ ካውንተር 1 ከሆነ ኢኳልስ ቱ 1 ከሆነ ይሄ ማለት አንድ መረጃ ብቻ ነው ሊኖር የሚገባው በዛ ዩዘር ኔም እና በዛ ፓስወርድ ማች የሚያደርግ አንድ ሮ ብቻ ስለሆነ መኖር ያለበት። 0 ከሆነ በዛ ዩዘር ኔም እና ፓስወርድ ማች የሚያደርግ ዩዘር የለም ማለት ነው። ከአንድ በላይ ከሆነ ደግሞ ብዙ ዩዘሮች ተመሳሳይ ዩዘር ኔም እና ፓስወርድ አላቸው። ስለዚህ ይሄ መሆን ስለሌለበት ትክክለኛ ኮንዲሽን ሎጊን እንዲያደርግ ካውንተራችን አንድ ብቻ ነው መሆን ያለበት። እሺ ስለዚህ ካውንተሩ አንድ ነው ማለት በትክክል ሎጊን ማድረግ ይችላል ማለት ነው። ስለዚህ ሎጊን ሲያደርግ ሴሽን እንስጠው። ሴሽን የምትባል ነገር አለች። ሴሽን የሴሽኑን ስም ለምሳሌ ፈርስት ኔም ለምሳሌ ፈርስት ኔሙን ሴሽን ላይ አስቀምጥለት። ይህም ማለት በትክክል ሎጊን ስላደረገ ሴሽን ክሬት ይደረግለት እና ፈርስት ኔሙን ደግሞ ሴሽን ላይ ስቶር እናደርግለት። እሺ ፈርስት ኔሙ ምንድነው ሊሆን የሚችለው? እዚች ጋር ፈርስት ኔሙ አንቀበል ፈርስት ኔም ኩሊዮና ሮ ፈርስት ኔም ላስት ኔም ስንፈልግ ላስት ኔም ይሆናል። ሮ ላስት ኔም ስለዚህ ይችን ፈርስት ኔም ሴሽን ላስት ኔም ይሆናል ላስት ኔም። በጣም አሪፍ። ከዛ ዩዘር ኔም ምንም እናያዘው። እሺ ሴሽን የምንፈልገውን ያክል እዚህ ጋር ይዘን መሄድ እንችላለን። ዩዘር ኔም ሴሽን ለማስቀመጥ እንችላለን። በጣም አሪፍ። ስለዚህ እነዚህን ሴሽን ላይ ከያዝኩኝ ቀጣይ ምንድነው ማድረግ የሚጠበቅብኝ ነው? ቀጥታ ወደሚያስፈልገው ገጽ መሄድ እንችላለን እና ሪዳይሬክት ማድረግ ማለት ወደ ትክክለኛው ፔጅ። ስለዚህ ፔጅ ቪውን እዚህ ጋር ልዝጋ እና ፔጅ ቪ እዚህ ጋር ከፍታለሁኝ። ዘን በመሀል ስክሪፕት ካታግ እንክፈት እና ጃቫስክሪፕት ኮድ ከዛ እዚህ ጋር ዊንዶው ዶት ሎኬሽን ዶት ሪፕሌስ ወዴት እንዲሄድ ነው የምፈልገው? በትክክል ሎጊን ካረገ አድሚን ላይ ወደ ኢንዴክስ ዶት ፒኤችፒ መሄድ ይቻል። እሺ ይሄ ካውንተሩ አንድ ከሆነ ነው። ኤልዝ ካልሆነ ግን ኤረር ስላለ እስኪ ኤረሩን ዲስፕሌይ የማደርግባትን አንድ ዲፕ ልፍጠር። ዲፕ ክላስን ኤረር ብቻ እንበለው። እሺ ለጊዜ እዚህ ጋር እንደምታዩት አሁን ላይ ባዶ ነው። ስለዚህ እዚህ ጋር ኤረር ከተፈጠረ ብቻ ኤረር የሚል ነገር ዲስፕሌይ እናደርግበት። እሺ እዚህ ጋር ጣና ኤልዝ ፓርቱ ላይ ምንድን ነው የማደርገው? ዶኪመንት ዶት ጌት ኤለመንት ባይ አይዲ። እስኪ አይዲ ሆን ምንድን ነው ያልኳት? እዚህ ጋር አይዲ መስጠት። እዚህ ጋር ክላስ ኤረር ብያለሁኝ። አይዲ ኩል ይሆናል። አይዲውም ኤረር ልበለው። ከዛ ይችን ኤረር የምትባለውን ዲቭ መጀመሪያ ዲስፕሌይ እንዳትደረግ ኖርማሊ ባዶ ምነች ግን ዲስፕሌይ እንዳትደረግ ማድረግ ከፈለግን እዚህ ጋር ስታይል ታግ ላይ መጠን ሀዝ ኤረር የምትለዋን ዲስፕላይ ነን ዲስፕላይ እንዳይደረግ ማለት ነው። ኤረር ነው አለ የክላስ የአይዲውን ያል ነው።
ስለዚህ መጀመሪያ ዲስፕሌይ ላይ ነው ነን ነው ዲስፕሌይ አይደረግም። ነገር ግን አሁን እዚህ ላይ ባይድ ጊፍ ላርገው ነው ይሄ ለማን ኤረር ኤረር ካለ ዲስፕሌይ መደረግ ስላለበት ማለት ነው። ዶት ስታይል ዶት ዲስፕሌይ ክሊዮናል ብሎክ ዲስፕሌይ ክሊዮናል ብሎክ ዲስፕሌይ እንዲደረግ ነው ያለው። ዘን ዶክመንት ዶት ግሪት ኤለመንት ባይ አይዲ ኤረር ተባለው ከዛ ዶት ኢነር HTML ክሊዮናል invalid username or password የሚል ነገር ዲስፕሌይ እናርግበት። እሺ ስለዚህ ይሄኛው ምን የሚያደርገው ኤረር የምትባለው እንዲቪ ውስጥና እዛች ውስጥ ኢነርጂት የሚለው አለ ይሄን ነገር እንዲጽፍበት አረኩት ማለት ነው። እዚህ በጣም አሪፍ። እስኪ አሁን ቴስት እናርገው። ከዛ ሎጊን ፔጅ ላይ ቼክ ማድረግ አለብን። ወደዚህ ሪአክት ሲያደርገው ወደ ኢንዴክስ ሲመጣ ኢንዴክስ ላይ የሚመጡ ሰዎች በሙሉ ሎጊን ያደረጉ ሰዎች መሆን ስላለባቸው ይሄን ቼክ ለማድረግ ቤዚክሊ እዚህ ጋር ሁሉም ላይ ለማያዝ ሄደር ላይ ብንይዛቸው የተሻለ ነው። ሄደር ዶት ፒኤችፒ ብሎ ፋይል ላይ እዚህ ጋር ሴሽን ስታርት እናደርግ። ሴሽን ስንጠቀም ሁልጊዜ ሴሽናችንን ስታርት ማድረግ አለብን። ሴሽን ስታርት እናደርግ። ሎጊን ላይም እንደዚሁ ሴሽናችንን ስታርት ማድረግ አለብን። ሴሽን ስታርት ሁሉ ጊዜ መጀመሪያ ላይ ነው የምትሆነው። ቶፕ ላይ ስለዚህ ሁለቱም ጋር ሴሽን ስታርት ካርኩኝ በኋላ ይሄ ሄደር ዶት ፒኤችፒ የምትባለው ፔጅ ኤክስኪዩት በተደረገው መቼ ነው ሴሽን ሴት ከተደረገላት። ለምሳሌ ዩዘር ኔም የሚለው ሴሽን ሴት ከተደረገ ወይም ቫልዩ ካለው ብቻ ነው ኤክስኪዩት መደረግ ያለበት። ያቺ ቫልዩ ምትኖረው ደግሞ መቼ ነው በትክክለኛ ሎጊን ያደረገ ዩዘር ብቻ ሲሆን ስለሆነ ይሄን ነገር ፒኤችፒ ውስጥ ኢንክሉድ ማድረግ ይኖርብናል። ስለዚህ እዚህ ጋር ኢፍ ሴት ሴሽን ዩዘር ኔም ዩዘር ኔም የሚባለው ሴሽን ሴት ከተደረገ ወይም ቫሊዩ ካለው ይህን ሙሉ ኮዱ በዚህ ውስጥ ኢንክሎዝ እናደርገዋለን ማለት ነው። ይችን እዚህ ጋር ፒኤችፒ ዋለዝጋት ከዛ እዚህ ያርም አው ሶሪ አው PHP እዚህ ጋር ከላይ የከፈኳትን የኮንዲሽናል ብራኬት እዚህ ጋር አዘጋዋለሁ ማለት ነው። እሺ ሴት ካልተደረገ ግን እዚህ ጋር ኤልዝ እንጨምርለት። ኤልዝ ኮንዲሽን ኤልስ ሴሽን ሴት ካልተደረገ ቀጥታ ሎግ አውት እንዲያደርገው ማድረግ ነው የሚለውብን። ስለዚህ ስክሪፕት ኮድ ልክፈትና እዚህ ላይ ስክሪፕት ላድርጋት ከዛ ያው ሪዳይሬክት እንዲያደርገው ዊንዶው ዶት ሎኬሽን ዶት ሪፕሌስ ወዴት እንዲወስድ ነው የምናደርገው? ወደ ኢንዴክስ ዶት ፒኤችፒ። ስለዚህ ኢንዴክስ ላይ ለመሄድ ከአድሚን ፔጅ ይወጣና ኖርማሊ አሁን ሄደር ላይ ስለሆነ ያለው ከሄደር ፔጅ መጀመሪያ ይወጣል። ዘን ከአድሚን ፔጅ ይወጣል። ፋይናሊ ኢንዴክስ ዶት ኤችቲኤምኤል ፔጅ ላይ ይሄዳል። ትክክለኛ ዩዘር ኔም እና ፓስወርድ ከሌለው ወደ ኢንዴክስ ዶት ኤችቲኤምኤል እንዲወስድ ወይ ድጋሚ ሎጊን እንዲያደርግ ወደ ሎጊን ዶት ፒኤችፒ ብናደርግ ይሻላል። ሎጊን ዶት ፒኤችፒ ወደዛ እንወስደዋለን ማለት ነው። እስኪ ቼክ እናድርገው። ዛምፖችን ስታርት እናድርግና
ماشي ساينين لوجين دوت اتش بي ايرور على لاين نمبر 188 لاين لوجين دوت بي اتش بي 188 document dot እዚህ ጋር ዲስፕሌይ ምናልባት የለም ይችላል። እስኪ እዚህ ጋር ደግሞ ስክሪፕት ታግ ውስጥ ማስገባት ረስተናል። ፒኤችፒውን ዘግተን ይኛው ላይ ፒኤችፒ ልክፈትና ይህን ፓርት ስክሪፕት ውስጥ ማስገባት አለብን። ጃቫስክሪፕት ኮር ስለሆነ ሴሽን ስታርት የምትለውን ፒኤችፒ ውስጥ ስላላስገባናት መሰለኝ እንዳለ እንደ ጽሁፍ ዲስፕሌይ እያደረጋል ነው። ይችን ፓርክ ፒኤችፒ ታግ ውስጥ እናስገባና እሺ። ስለዚህ ሳይንን ስናደርግ ዩዘር ኔም አፕ የሚባል ዩዘር ኔም፣ እስኪ ያሉንን ዩዘር ኔሞች እኔ አድሚን ላይ በአድሚን ገብቼ ኢንፎ ሊንክ ዲቢ የሚለው ላይ ዩዘርስ ዩዘር ኔም አብ የሚባል ዩዘር ኔም አለኝ። ፓስወርድ እዚህ ጋር ኢንክሪፕሽኑን መጠቀም አለብኝ። ኤምዲ ፋይቭ የሚለውን ነገር እዚህ ጋር መጠቀም አለብኝ። ስለዚህ ፓስወርዱን ቼክ የሚያደርገው ወደ ኤምዲ ፋይቭ ቀይሮ መሆን ስላለበት ጋር ዲክሪፕት ማድረግ አለበት፣ ኢንክሪፕት ሊሆነው። ስለዚህ ፓስወርድ ስ የተቀበልኩት እዚች ጋር ይችን ዲክሪፕትድ ፓስወርድ ክል ይሆናል። ኤምዲ ፋይቭ ፓስወርድ ፓስወርድ የምትለን ወደ ኤምዲ ፋይቭ ቀይሮ ዲክሪፕት ያደርግልኛል። ስለዚህ እዚጋ ቼክ የማደርገው ዲክሪፕትድ ፓስወርድ ነው ማለት ነው። ዲክሪፕትድ ፓስወርድ ይሆናል። ስለዚህ እስኪ አንድ ትክክለኛ ዩዘር መጀመሪያ አድ እናርግ። ቀጥታ ወደ አድሚን ልግባና አንድ ዩዘር አድ እናርግ። አድሚን ዘን ዩዘርስ ዶት ፒኤችፒ ላይ ሳይን አውት እያደረገኝ ነው ወደ ሎጊን ዶት ፒኤችፒ። ይሄ እየሆነ ያለው ሴሽን ስላያስኩኝ ነው። ይህም ማለት ሎጊን ያላረገ ሰው እነዚህን ፔጆች አክሰስ እንዳያደረግ እዚህ ጋር ነግረዋለሁ። ስለዚህ ምን ማድረግ ይሻለናል? እንጂም ኮንዲሽን ለጊዜው አንድ ላርጋት ሄደር ዶት ፒኤችፒ ላይ ኢፍ ኮንዲሽኗን ማጥፋት ይሻላል ለጊዜው። እሺ፣ ስለዚህ አሁን አድሚን አሁን መጥቶልኛል። ስለዚህ ዩዘር ዶት ፒኤችፒ ዩዘርስ ዩዘርስ ዶት ፒኤችፒ ላይ አድ ኒው ዩዘር ልበለው እና አዲስ ዩዘር እንመዝግብ። ኤርሚያስ ባህሩ 0987 ሰምቲንግ ቁጥር እናስገባ። ኢሜይል ኤርሚያስ ጂሜይል ዶት ኮም ዩዘርኔም ኤርሚ ፓስወርድ ለምሳሌ ከአንድ እስከ አምስት አንድ ሁለት ሶስት አራት አምስት ስድስት እሺ፣ ከአንድ እስከ ስድስት በትክክል ቼክ ላደርግ አንድ ሁለት ሶስት አራት አምስት ስድስት ከአንድ እስከ ስድስት ላደርግና ሬጅስተር ላደርገው። እዚህ ጋር እንደምታዩት ሬጅስተር አድርጎልኛል በትክክል። እዚህ ጋርም ሬጅስተር ማድረጉን ቼክ ማድረግ እንችላለን። ያው ኢንክሪፕትድ ማድረጉ ፓስወርዱን ሬጅስተር አድርጎልኛል። ስለዚህ አሁን በዚህ ዩዘር ሎጊን ላድርግ። ሎጊን ዶት ፒኤችፒ ላይ ዩዘር ኔም ኤሚ ፓስወርድ ከአንድ እስከ ስድስት አንድ ሁለት ሶስት አራት አምስት ስድስት ዘን ሳይን ኢን ልበለው። እሺ፣ ብዙ ኢደሮችን አመጥቷል እዚህ ጋር። ሊንክን ኢንክሉድ አላረኩለትም። ኮኔክሽን ሎጊን ዶት ፒኤችፒ ላይ ከኮኔክሽን ጋር እዚህ ጋር ኢንክሉድ ስላላረኩለት እዚህ ጋር ኢንክሉድ
ኮኔክሽን የሚለው ፎልደር ውስጥ ኮኔክሽን ዶት ፒኤችፒ እንትሮን ኢንክሉድ አድርገት። ስለዚህ እዚህ ጋር ዩዘር ኔም ኤርሚ ፓስወርድ 1 2 3 4 5 6 ይህን ግን ታይፑን ፓስወርድ ማድረግ ያለብን እዚህ ጋር መታየት የለበትም። ፓስወርዳችን የምንጽፈው ፓስወርድ መታየት የለበትም። አንድ ፋይንድ ቫሪያብል ካውንተር 182 ላይ 182 ካውንተር እዚህ ጋር ከኮንዲሽኖች እናርጋት እና ካውንተር እስኪ በዚህም ይችላል ፓስወርድ እናርጋት ታይፕ 1 ፓስወርድ ኤልሚ ከአንድ እስከ ስድስት 1 2 3 4 5 6 ሌላ ችግር ምን ሊሆን ይችላል? እስኪ እያየን እንሂድ። እዚህ ጋር ስሙን ዲክሪፕት የተደረገ ሳይሆን ኢንክሪፕትድ ፓስወርድ ነው። ኢንክሪፕትድ ዩዘሩ ያስገባውን ኢንክሪፕት ነው እያደረግን ያለ ነው ፓስወርድ። ሽን ኢንክሪፕትድ ፓስወርድ እንበላት። ሌላው እስኪ ስሞቹን ትክክል መሆናቸውን እዚህ ጋር እንግባና ዩዘር ኔም የምትለው አንደርስኮር የላትም። እዚህ ጋር ዩዘር ኔም የምትለው እዚህ ጋር አንደርስኮር የላትም። እቺ መጥፋት አለብን። ፓስወርድ ሌላው ትክክል ይመስለኛል። እሺ ሌላ ችግር ይህኛው ምን እንዳለ ነው እስኪ ቼክ እናድርገው። እዚህ ጋር ሀይድ የምታደርገዋን እዚህ ጋር ኤረር ሀይድ ማድረጊያዋ መጀመሪያውን ባዶ ስለሆነ ዲቭ ብዙ ማታስፈልግ። እስኪ ቼክ እናድርገው። እሺ ኤርሚ 1 2 3 4 5 6 በጣም አሪፍ ሎጊን አድርጎልኛል። ወደ ኢንዴክስ ዶት ፒኤችፒ ወስዶኛል ማለት ነው ትክክለኛ ዩዘር ኔምና ፓስወርድ ስለሆነ። ካልሆነስ ሎጊን ዶት ፒኤችፒ ላይ ኤረር ዲስፕሌይ ማድረግ አለበት። ኤርሚ ኢንቫሊድ ዩዘር ኔም ፓስወርድ የሚለውን ዲስፕሌይ ማድረጉ ቼክ እናድርግ። እዚህ ጋር እንደምታዩት ኢንቫሊድ ዩዘር ኔም ኦር ፓስወርድ የምትለውን ታለች ማለት ነው። ይቺ በቃ እንድትሆን ምናምን ፎንት ሳይዟን መጨመር ምናምን ነገር እዚህ ጋር እንችላለን። ሀሽ ኤረር ከለሩን ሬድ እናድርገው። ፎንት ሳይዙ ለምሳሌ 25 ፒክስል ሞር ቢታይ። ስለዚህ ስታይሊንግን እዚህ ጋር በደንብ ማስተካከል ነው ማለት ነው። ስኪን ኤልሚ 1 2 3 እዚህ ጋር እንደምታዩት ኢንቫሊድ ዩዘር ኔም ፓስወርድ የሚለው ሞር ቦልድ ሆኖ ቀይ ሆኖ ዲስፕሌይ ማድረግ ችሏል ማለት ነው። ትክክለኛ ሲሆን ደግሞ ሎጊን ማድረግ ይችላል። ስለዚህ አሁን እዚህ ጋር ሄደር ላይ ያጠፋሁትን የቅድመውን ኮድ እንመልሳት። እዚህ ጋር ሎጊን ያላደረገ ሰው የትኛውንም ፔጅ አክሰስ ማድረግ ስለሌለበት እንዳለ ይሁን። ሎጊን ዶት ፒኤችፒ ወደ ሎጊን ይመልሰዋል። ትክክለኛ ዩዘር ኔምና ፓስወርድ ሳልጠቀም ለምሳሌ ቀጥታ አድሚን ብዬ ሆስትስ ዶት ፒኤችፒ መፍቀር አልነበረበትም። ግን ሎጊን ስላረኩኝ ነው ሴሽን ስለያዘ ቅድም በትክክል ሎጊን ስላደረገ አሁን ላይ ድጋሚ ስሞክር ይዟል። ስለዚህ ሎግ አውት ስል ደግሞ ቀጣዩ ምንድን ነው? ሴሽኑን ዲስትሮይ አድርጎ ወደ ሎጊን ዶት ፒኤችፒ መውሰድ ፓርት እሷን ምስለው። ሎግ አውት የምትለው ያለችው ሄደር ላይ ነው። ይህም ማለት ይቺ እዚህ ጋር ስሙ ላይ መጥቼ ሳይን አውት የምትለውን ፓርት ስትነካ ሎግ አውት እንዲያደርግ ስለሆነ ሄደር ላይ ሳይን አውት የምትለውን ሰርብ እንፈልጋት እንደትና ሳይን አውት የምትለው ስትነካ ወዴት ይሄድ? ሳይን አውት የሚያደርግ ሎግ አውት ዶት ፒኤችፒ የምትባል ፋይል እንፍጠር። እዚህ ጋር ኮመንድ ላይን መፍጠር እንችላለን። እዚህ ጋር ኒው ፋይል ሎግ አውት ዶት ፒኤችፒ። ሎግ አውት ፒኤችፒ ሙሉ ፒኤችፒ ኮድ ትሆንና ሴሽን ስታርት ላርግ ስታርት ሴሽን ስታርት አደርጋለሁኝ። ከዛ
ሴት ያለ ኳቸውን ሴሽኖች በሙሉ አንድ ሴት እያደረጉ ይላሉ። አንድ ሴት ለምሳሌ አንደኛው ሴሽን ዩዘር ኔም አንድ ሴት ማድረግ ሴሽን ዩዘር ኔም እንዴት ነበር የጻፍ ነው? ሎጊን ዊዝ ፒኤችፒ ላይ ሴሽን ዩዘር አንደርስኮር ኔም የሚያደርግ ነው። ዩዘር ኔምን አንድ ሴት ማድረግ ፈርስት ኔምንም አንድ ሴት ሴሽን ፈርስት ኔም እና አንድ ሴት ሴሽን ላስት ኔም። ስለዚህ እነዚህን አንድ ሴት ያደርጋል። ዘን አንድ ሴት ካደረገ በኋላ ወደ ሎጊን ፔጅ ሪዳይሬክት ማድረግ ነው የሚሆነው ቀጣይ ስራው። ስለዚህ ፒኤችፒ ታቁን እዚህ ጋር ልዝጋና ዘን ስክሪፕት ንክፈት። ስክሪፕት ኦ ስክሪፕት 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 ልክፈት እና እዚህ ውስጥ ሎጊ ዊንዶው ዶት ሎኬሽን ዶት ሪፕሌስ ወደ ሎጊን ዶት ፒኤችፒ ሎጋውት ስለው ከኮመን አንድ ዋክ አረጋለሁ እንዲቀቢ ዋክ አረጋለሁ። ከዛ ሎጊን ዶት ፒኤችፒ ወደዛ ሪዳይሬክት ማድረግ አለበት። ስለዚህ ሄደር ላይ ሎጋውት ስትነካ ወደ ሎግ አውት ወይም ሳይን አውት ስትነካ ወደ ሎግ አውት ዶት ፒኤችፒ ሪዳይሬክት ታደርጋለች። ስለዚህ እዛ ደግሞ ሰሽኑን አንሴት አድርጎ ወደ ሎጊን ይመልሰዋል ማለት ነው። እስኪ ቼክ እናድርገው። አሁን ሴሽኑን አንሴት አድርጎ ወደ ሎግ አድሚን ሎግ አውት ዶት ፒኤችፒ እዚህ ጋር ሎግ አውት ፔጅን ቀጥታ እየከፈተው ነው። ሎግ አውት ላይ ኦኬ ዊንዶውን ፔጁን ሪፕሌስ ሳይሆን ማድረግ ያለበት ቀጥታ ወደዛኛው ፔጅ ነው መውሰድ ያለበት። ሪፕሌስ እንዲያደርግ መጀመሪያ ሎግ አውትን ከፍቶ ነው ሪፕሌስ የሚያደርገው። ስለዚህ ዊንዶው ዶት ሎኬሽን ኩል ይሆናል ወደዚኛው ሎኬሽን እንዲወስድ ማድረግ ቀጥታ እንደዛ ማድረግ ይሻላል። እስኪ አሁን ቼክ እናደርገው። ሳይን አውት አሁን ተመሳሳይ ነው። እዚህ ጋር ለነገሩ አድሚን ውስጥ እንዳለ ነው አሲም እያደረገ ያለው ሎጋውት እሱም ኮመን ውስጥ ነው ሎጋውት ያለው። እስኪ ምናልባት ይች ሙቭ እናደርግለት እስኪ ከታርጌ ፔስት ነው ያልኩት ሎጋውት ፒኤችፒ አሁን እዚህ ጋር ሆኗል። እስኪ አሁን ቼክ እናደርገው። ወደ ሎጊን ዶት ፒኤችፒ ወስዷል። እሺ ግን ምንድነው እዚህ ጋር ስትሪንግ ፎሊንግ ኮሌጅ የሚለውን ኦኬ ሁለት ባክስ ላደርግበት እዚህ አንድ ባክ እናገኘው አሁን ቼክ እናድርገው። ድጋሚ ሎጊን አያስደርገኝም ሴሽኑን አንሴት ስላደረገው። ስለዚህ ድጋሚ ሎጊን ላደርግና ፎሊንግ ኮሌጅ ፎሊንግ ኮሌጅ ይህን ኒውስ ፓርት ፊት ለፊት ላይ ያሉ ፔጆች ላይ እዚህ ጋር ልግባና ሳይን ኢን ሎጊን ዶት ፒኤችፒ እዚህ ጋር ስሙን እናስተካክለዋለን። ሪፈር የሚያደርግበት ይሄ ከአንድ እስከ ስድስት አንድ ሁለት ሶስት አራት አምስት ስድስት ሎጊን አረገ ዘን ሎግ አውት። በጣም አሪፍ። ስለዚህ ሎግ አውት ሳረግ ወደዚህ መልሶኛል ማለት ነው። አሁን ሴሽኑን አንሴት ስላደረኩት እስኪ አሁን ቀጥታ በዩአርኤሉ ለመግባት ልሞክር። አድሚን ፖስትስ ዶት ፒኤችፒ ቀጥታ ባክ ነው የሚያደርገኝ ማለት ነው። ባክ ሲያደርግ ወደ ሎጊን ዶት ፒኤችፒ በትክክል እንዲወስድ አሁንም እዚች ጋር ሄደር ላይ ልምጣና ኤልዝ ፓርቱ ላይ እዚች ጋር አንደኛውን ባክ ቺኖል ቀነሳት። እስኪ አሁን ሞክር። ሎጊን ዶት ፒኤችፒ ላይ ሆኜ በትክክል ሎጊን ሳላደርግ ወደ አድሚን ፖስትስ ዶት ፒኤችፒ ፖስት ለማድረግ ብሞክር ኢንተር ብሎ ቀጥታ ወደ ሎጊን ይመልሰኛል ማለት ነው። ምክንያቱም ሴሽኑ ሴት ስላልተደረገ ሴሽኑ ደግሞ ሴት የሚደረገው ትክክለኛ ዩዘር እና ፓስወርድ ስናስገባለት ነው። ሌላው እዚህ ጋር በዚሁ 1 2 3 4 5 6 ሎጊን ላድርግና እነዚህ ዳሽቦርድ ላይ ያሉ መረጃዎች ትክክለኛ ዳይናሚካሊ ካውንት የሚያደርጉ እናደርጋቸው ኒው ዩዘርስ ምናምን የሚሉት። ስለዚህም በትክክል ካውንት እንዲያደርግ
ኢንዴክስ ዶት ፒኤችፒ ላይ እዚህ ላይ ኮድ እንጨምርለት ማለት ነው። አሁን ለምሳሌ ዩዘርስን ካውንት እንዲያደርግልኝ ዩዘር ካውንት ኩዌሪ ነው። ዩዘር ሲኩዌሪ ዩዘር ካውንት ኩዌሪ በለውና ልኩል ይሆናል። ሰሌክት ከዛ ካውንት ኦል ስታር ባር ይችላለን፣ ወይም ፈርስት ኔም የሚፈልግ ነው። ካውንት አይዲ ፍሮም ዩዘርስ ዌር ለነገሩ ዌር ኮንዲሽን አያስፈልግንም። ሁሉንም ዩዘሮች ስለሆነ ካውንት የምናደርገው ምን ያህል ዩዘር አለን የሚለው ዌር ኮንዲሽን አያስፈልግንም። ወይም እዚህ ጋር ሴሌክት ኦል ሁሉንም ሴሌክት ያደርግና ኩዌሪውን ኤክስኪዩት ካደረግ በኋላ ምን ያህል ፌች እንዳደረገ ካውንት እናደርጋለን። ሪዛልት እኩል ይሆናል ማይስኩዌል ላይ ኩዌሪ ሊንክ ላይ ሊንክድ ኢንክሉድ ማድረግ እዚህ ጋር መርሳት የለብንም። ሲኩዌል ዩዘር ካውንት ኩዌሪ እዚህ ጋር ኢንክሉድ ኮኔክሽን ዶት ፒኤችፒን ኢንክሉድ እናደርገዋለን። እሺ፣ ስለዚህ ኤክስኪዩት ካረኩኝ በኋላ ምን ያህል ሮው ፌች ተደረገልኝ የሚለውን ለማወቅ ቶታል ዩዘርስ የምትል ትኖርና እኩል ይሆናል ማይ ኤስኩኤል አይ ነም ሮስ የምትባላለች ዘን ሪዛልት። ማይ ኤስኩኤል አይ ነም ሮስ ምንድነው የምታደርገው? እዚህ ሪዛልት ላይ ፌች የተደረጉትን የሮዎችን ብዛት ካውንት አድርጋ ቫሊዩ እዚህ ጋር ቶታል ዩዘር ስለሚለው እናስቀምጥለታለን ማለት ነው። ስለዚህ በዚህ መሰረት ለሌሎቹም እየሰራ እንሄዳለን። ሁለተኛ ላይ ዋናው ዲስፕሌይ የምናደርግ የፖስትን ብዛት ፖስት ካውንት ኩዌሪ የሚባለው እና እዚህ ጋር ፖስት ካውንት ኩዌሪ ሰሌክት ኦል ፍሮም ፖስትስ ከዛ ሪዛልት ፖስት የሚባለው ሊንክ ላይ እቺን ፖስት ካውንት እዚህ ጋር ሪዛልት ፖስት ቶታል ፖስትስ። እሺ፣ ከዛ ሰርቪስንም ካውንት ለማድረግ ሰርቪስ ካውንት ኩዌሪ ኩዌሪ ሴሌክት ኦል ፍሮም ሰርቪስስ እሺ ፓርት ሰርቪስ ካውንት ኩዌሪ ትሆናለች። ሪዛልት ሰርቪስ ቶታል ሰርቪስስ ቶታል ሰርቪስ ይባሉ ወይም እሺ፣ ከዚህ ጋር ሪዛልት ሰርቪስ እሺ። የመጨረሻው ካውንት ኢንቦክስ ካውንት ኢንቦክስ ካውንት ከኮንታክት ነው ካውንት የሚያደርገው። ኮንታክት ነው ያለው። እስኪ ስሙን ቼክ እናድርግ። እዚህ ላይ ኮንታክትስ ነው ያለው። ፍሮም ኮንታክትስ ዘን ሪዛልት ኢንቦክስ ኢንቦክስ ካውንት ሪዛልት ኢንቦክስ ቶታል ኢንቦክስ ኢንቦክስ። ስለዚህ እነዚህን ቁጥሮች ከዚያ የት ጋር ማፕላይ ማድረጋቸው? እዚች ጋር አምስት በምትለው ቦታ ፒኤችፒ ታግ ልክፈትና ኢኮ ቶታል ዩዘርስ ማሽ። እዚህ ጋርም ፒኤችፒ ታግ ውስጥ ኢኮ ቶታል ፖስትስ። እዚህ ጋርም ፒኤችፒ ታግ ውስጥ ኢኮ ቶታል ሰርቪስስ። ፋይናሊ ኢንቦክስ ላይ ፒኤችፒ ታግ ኢኮ ቶታል ቶታል ኢንቦክስ። ሴቭ እናደርግና እስኪ በትክክል ካውንት ማድረግ እንየው። አንኤክስፔክትድ ስኩል ዩዘር ካውንት ኩዌሪ ላይን ነምበር ፎር ላይ ሰሌክት ኦል ፍሮም ዩዘርስ እዚህ ጋር ሴሚ ኮለን ሚስ አድርገናል። እሺ፣ እዚህ ጋር ብዙ ኢረሮች ናቸው እየወጡ ያሉት። ላይን ነምበር 3 ላይ ፌል ቱ ኦፕን ስትሪም ኢንክሉዥን። እስኪ ኢንክሉድ ሳረግ ፓሱ ትክክል ነው
ኮኔክሽን ለማግኘት አሁን ያለሁት ኢንዴክስ ዶት ፒኤችፒ ላይ ስለሆንኩኝ አንድ ባክ ማድረግ አለብኝ። ከአድሚን ወጥቶ መሆን አለበት። በጣም አሪፍ። አሁን ኒው ዩዘርስ ሁለት ዩዘሮች አሉኝ። ኒው ፖስት ሁለት አለኝ። ሰርቪስ ምንም አላስገባንም። ኢንቦክስም ዜሮ ነው። ስለዚህ በትክክል ካውንት ማድረግ ይችላል ማለት ነው። ስለዚህ በዚህ ኮፕሬሽኖችን ኦልሞስት ሰርተን ጨርሰናል። ከዚህ በኋላ ያሉትን ደግሞ እነ ሰርቪስ ፔጅ እና ኮንታክት ላይ ያሉትን ፓርቶች እስኪ እናንተ ተለማመዱባቸው። በዚህ መሰረት ስለሆነ ብዙም አዲስ ሀሳብ የለውም። በዚህ መሰረት ለመስራት ሞክሩ። ቪዲዮ ቱቶሪያሉ ይሄን ይመስላል። አመሰግናለሁ።